야 라이즈 가나 በአዲስ መንፈስ ሁሉን ማስተባበሩ ወደ ተሻለ ከፍታ ለማድረስ እየተግባ የሚገኙ መሪያችን ያበረከቱት ገጸ በረከት ለመቋደስ ለመምጣታችን ከፍ ያለ ደስታና ሐሴት ይሰማናል። መሪነት ማለት አዲስ አቅጣጫ መቀየስ ማለት ነው። እውቀትና የአስተሳሰብ ብስለት በዳበረባቸው ህብረተሰቦች ውስጥ ልዩነቶችን ያጎለበተ የሀብትና ውበት ምንጮች ናቸው። ዋናው አስተሳሰብ አስተሳሰቦችና ራስ ወዳድነት በሰፈሩባቸው ሁኔታዎች ውስጥ ግል ልዩነቶች በአግባቡ ካልታዩና ያልተያዙና ከፍተኛ ችግር የመፍጠር አቅም ይኖራቸዋል። አስተሳሰብ ሲመጣ በዚያ ላይ እየቀጠሉ የተጀመረው ለውጥ ከማፋጠን ይልቅ አንዱን አንዱን እየቀበረ ሌላውን መትከል፣ የተተከለውን እየቀበሩ ሌላውን መትከል ይቀናናል። ትናንት የጠላነውን ዛሬ እንጠላለን። ትናንት የወደድነውን ዛሬ እንወዳለን። ትናንት የነበረውን ዛሬ አለን ብለን እንላለን። ምክንያቱም የምናየው የምንሰማው ትናንት ውስጣችን የነበረው ነውና ዛሬ ያለው እውነት አይደለም። ይህ ደግሞ ለእንደኛ አይነት ሀገር ወሳኝ የሆነ ማህበራዊና ፖለቲካዊ ኢኮኖሚ ተግባራት ላይ ከፍተኛ ተጽዕኖ ይኖራል። ጠቅላይ ሚኒስትራችን እና የድርጅታችን ሊቀመንበር ክቡር ዶክተር አብይ አህመድ በዚሁ በመደመር ምሳ ሀሳብ ላይ ስልጠና እንዲሰጥ አንድ ቡድን አቋቁሞ ነበር። እዛ ቡድን ውስጥ ነበርኩበት። እኔም ስለ ስልጠናው ኦሪንቴሽን ሲሰጠን ከምስራቅ ስትጀምሩ ስልጠናው ከምስራቅ እንዲጀምር ነበር የተደረገው። በጅጅጋ ሐረሪና የሶማሌ ክልል አመራሮች ነበር የጀመረው። ከምስራቅ ሲጀምሩ ስለ መደመር ጽንሰ ሀሳብ ለማስጨበጥ በጣም ይቀላል። ከምስራቅ ወደ ማት እየስትሄዱ እየከበደ ነው። ይህም ለማለት ያስቻላቸው መነሻቸው ኦልሬዲ የዚህ የምስራቅ አካባቢ ስለ መደመር ኖሮታ አሁን ምናልባት በ27 ዓመቱ የረጭነው መርዝ ትንሽ አሻፍሮት ካልሆነ በስተቀር ፍቅር ምን እንደሆነ፣ አንዱ ለአንዱ መተጋገዝ ምን እንደሆነ፣ በጋራ ሰርቶ በጋራ መበልጸግ፣ በጋራ ሰላምን ማስጠበቅ ምን እንደሆነ የገባቸው ስለሆኑ መደመር እዛ አካባቢ ለማስረዳት አይከብዳችሁም። ጥሩ መጽሐፍ ቦታ ነው። እናም ከአማሚ ዝግቦትን
አስደቁና ሮበርት ሰን የሚል ዋይነት በ2014 ተጻፉ። እንዴ ጉሊያም ወይ የሚለው ተመሳሳይ መጽሐፍ እና ይዘን ከዛ በላይ ነው የሚሄድ መጽሐፍ ይሄን ነው ለባዩ እና ለዚህ ደግሞ ከብር ለሰጣቸው ይገባል። አንዴ ከወመራችን ተነስተን እንዴ አይነት መሪ ፈጣሪ ስለሰጠን በጣም አመሰግናለሁ ለባዩ ሁላችንም። እንደዚህ አይነት ማለት ዝም ብሎ ታራ ነገር ነው። ይሄኛው ደግሞ በጣም ተለውጧል። አሁን የአብይ ደግሞ ከዛ ከቀድሞ ፐርስፔክቲቭ በጣም ተለውጦ የመደመር ፍሎሶፊ ያመጣ በዛ በጣም አፕሪሼት እናደርገው ይገባል። ቢኮዝ ያ ከዛ በፊት የነበረው ትንሽ የመከፋፈል ሶሳይቲን የመከፋፈል ሀብትን የመበታተን ነገር ነበር። አሁን ይሄ ሀብትን በጣም የሚደመር ነው። እኔ መደመር ብራሴስ ገልጸው መደመር በራሱ ፍቅር ነው እላለሁ፣ መቻቻል ነው እላለሁ፣ አብሮነት ነው እላለሁ። ለራስ የምትፈልገውን ለሌላው መፈለግ፣ ለሌላው መውደድ እላለሁ። ሲቀጥል መጽሐፉ ላይ ጠቅላይ ሚኒስትራችንን ስታዩት ዝም ብለን ፎቶውን ስንመለከት ከፈገግታ መጀመር እፈልጋለሁ። ፈገግታ በራሱ ፈገግታ በራሱ በሌ ሃይማኖት በእስልምናው መልካም ፈገግታ ሰደቃ ነው ይላል። መልካምነት የሚጀምረው የምንለው ጉድ ገቨርናንስ የምንለው ከመልካምነት ከዚህ ፈገግታ ነው የሚጀምረው ብዬ አስባለሁ። መቻቻል የሚለው ቃል ለድሬዳዋ ብዙ ሩቅ አይደለም ስንል ነበር። እኔ ግን በግሌ ሰሞኑን አዲስ አበባ አካባቢ ለስራ ጉዳይ ሄጄ ነበርና ከኤርፖርት አንድ ባለታክሲ ይዞ ሲሄድ ሄድ ነው አየር አለፈችው አለ። አይ በድሬዳዋ ነው የመጣሁት ብለሻል። እንደው በድሬዳዋ የገባባችሁ ቫይረስ ከየት ነው የመጣው እያላችሁ ነው አለ። በድሮ ስማችን ሊሆን ይችላል፣ ስማችን ግን ይለዋል። እውነት ራሳችንን እንጠይቀው። የእኛ ገጽታ አይደለም በሌላ ሀገር እየኖርናብን ያለው። ያ ፍቅራችን፣ ያ መዋደዳችን፣ አንዱ መብላታችን፣ አንዱ ሲቸገር ቁጭ ብለን ችግሩን ተካፍለን መፍታታችን ዛሬ ደብዝዟል፣ ዛሬ እየደበዘዘ ነው። ግን ከዜሮ መደመር እንደሚቻለው ሁሉ አልፈቀደብንምና አሁንም መለስ ብለን ስታቱስ ገብተንም ከሆነ ስታቱስ ገብተንም ነገሮችን አወዛግበንም ከሆነ ኖ ለእኛ ይጠቅመን መደመር ብቻ ነው የሚለውን ወስደን ዛሬ ሌላው በዚህ በመደመር ስሌት ውስጥ የአገር ድርጅቶች ሚና የሚለው መፈታቱ በጣም ደስ ብሎኛል። አጋር ደስ ብሎኛል። ከአሁን ቀደም ስምንተኛው የኢህአዴግ ጉባኤ ላይ እኔም ውክልና ወደ ላይ ታሪክ ባላሻራ ላይ ክቡር ጠቅላይ የቀድሞ ጠቅላይ ሚኒስትራችን መለስ ዜናዊ መድረኩን አግኝቼ ጠይቄው ነበር። የእኛ የአጋር ድርጅቶች እስከ መቼ ነው አጋር ድርጅት ተብለን በዚህ በአብዮታዊ ዲሞክራሲ ስርዓት ውስጥ ተቀላቀለ ማንራመደው መቼ ነው? ወይስ ግራጅዌት ማድረገውን ካለብን ምን ስንሆን ነው ግራጅዌት ማድረግ ያለብን ብዬ ጠይቄያለሁ። ያው የተመለሰልን መልስ ነበረ። ነገር ግን ዛሬ በመደመር ስሌት ውስጥ ገብተን በዚህ ባጭር ጊዜ ውስጥ የእኛን ጥያቄ መልስ በማግኘት የበቃነው ኩራት ይሰማኛል። አሁን ሽፋን የክቡር ጠቅላይ ሚኒስትራችንን ምስል ሙሉውን ይዟል። እንዲሁም በቅርቡ
ለሀገራችን ኩራት ነው። በሳቸው ጥረት ያገኘነው ድል የኖቤል የሰላም ሽልማት ዋንጫውን አስፈልጓል። ኖቤልን ያስታውሳል። እሱን ዘካ እንኳን አደረሰን። ዜነትናል ይህ መጽሐፍ በኬክ መልክ ተዘጋጅቶ ዛሬ ኬክ ሆኖ ለሁላችንም ለመደመራችን የምንቀምሰው ስለሚሆን ይህንን ኬክ አባቶች ዘሆነው እንዲሁም የቴክ መንግዳችን ዶክተር ሙስሜ የተከበሩ አቶ ከህልዋ እንዲሁም ክብርት አፈጉባኤያችን ዘረፈልቶም ወደ መድረኩ ይመጡና ከአባቶች ጋር የኬክ ወረሰብ አድርገው ወደ መጽሐፍ